ሰላም እንዴት ናችሁልን ውድ የአጭር ፊልም ቤተሰቦች ዛሬም በፒኪ ብላይንደርስ ተመልሰናል በዛሬው ቪዲዮ የምዕራፍ 3 የመጨረሻው ክፍል የሆነውን ክፍል 6ን የምናስቃኛችሁ ሲሆን ወደ ዛሬው ቪዲዮ ከመላፋችን በፊት እስቲ የባለፈውን ክፍል በትውስታ አንቃኘው በባለፈው ክፍል ላይ በምዕራፍ 2 ቆይታችን ከመናውቀው ካልፊ ሰለሞን ጋር ቶማስ አንድ ላይ ከእንደገና መስራት እንደጀመረና በመጀመሪያው ዓለም ጦርነት ላይ ሲዋጋ የሚያውቃቸውን ዋሻ ቆፋሪዎች በመሰብሰብ ወደ ንጉሱ ቤት ጉድጓቶችን ቆፍረው ንብረቶቹን ለመዝረፍ እቅዶችን እያቀደ እንደነበር እንዲሁም ቄሱ ቶማስን እስኪበቃው ድረስ አስደብድቦት በንጉሶቹ ቤት ሰብፊለፊት ይቅርታ እንዲጠይቀው እንዳስደረገው ተመልክተን ነበር። እናም ዛሬ ቶማስ ለባለቤቱ ግሬስ ሞት መታሰቢያ እንዲሆነው በሰማይ የከፈተውን የህፃናት ማሳደጊያ ተቋም እያስመረቀ ተመልክተን የክፍል 6ን እይታን ጀምራለን። በዚህም ፕሮግራም ላይ ለቶማስ ልክ እንደ ጀርባ ቅማል አልፋታ ያለው ቄሱ ሳይቀር ተገኝቶ ይታያል። ሁሉም የሼልቢ ቤተሰቦችም ትኩረታቸው ዝግጅቱ ላይ ሆኖ እያለ ማን እንደወሰደው ባይታወቅም ገና 2 ዓመት ያልሞላው ቻርለስ ከቦታው ይጠፋል። ሙሉ የሼልቢ ቤተሰቦችም በየክፍሉ ቢፈልጉትም ሊያገኙ ስላልቻሉ ይሄ ነገር ቶማስን አናዶስ ሲጮህና ጭራሹኑ ታሞ ማስመለስ ይጀምራል። ከደቂቆችም በኋላ ቄስ ወደሱ ጋር ይመጣና ልጁ ቻርለስን የወሰደው እሱ እንደሆነ ይነግረዋል። ምክንያቱም እነ ቶማስ ከሶቪየቶቹ ጋር በመስማማት ታንኮቹን በባቡር ሲያንቀሳቀሱ ፍንዳታዎችን እንዳያስከስቱ ስለተስማሙ ነበር። እናም ቶማስና ቄሱ መኪናውስ ቁጭ ብለው መነጋገር ይጀምሩና ከሶቪየቶቹ ጋር ካለው ስምምነት በተጨማሪ የንጉሱን ገንዘብ ለመዝረፍ ዋሻዎቹን ለመቆፈር እንዳቀደም እንዳወቀ እናም በዚህ ስራ ላይ አንድ ላይ መስራት እንደሚፈልግና ባዘዝኩ ጊዜ ሳታንገራግር የዘረፍካቸውን ዳይመንድ አንድ በአንድ ለኔ ተሰጠኛለክ በማለት ያዘዋል። የሁላችንም ጥያቄ ሆነው ቄሱ እንዴት ስለ ስምምነቱና ስለ ዝርፊያው ቅድ ሊያውቅ እንደቻለ ነበር። እናም ቄሱ አዲስ እቅድ እንዳለውና የሶቪየቶቹን ህብረት ትቶ ራሳቸው የፒኪ ብላይንደር ጋንግስተሮች ባቡሩ ላይ ፍንዳታውን እንዲያስነሱት ያዘዋል። ቶማስም ልጁ ቻርለስን በእጁ እስኪያስገባ ድረስ ቄሱ ያለውን ነገር ለማድረግ ይስማማል። በንዴትም ተሞልቶ ወደ ቤቱ ይመለስና ከቤተሰቦቹ ሰላይ እንዳለ በመናገር አንድ በአንድ ስማቸውን እየጠራ እነሱን መጠራጠር ይጀምራል። ወንድሞቹም እነሱን ሊጠራጠር በመቻሉ ተናደው ምናልባት ቁፋሮን የሚያደርጉ ሰዎች እንደሆኑ ይነግሩታል። ቶማስ ግን እነሱን በመጀመሪያው ዓለም ጦርነት ጊዜ እንደሚያውቃቸውና ከቤተሰቦቹ ሳይቀር አስበልጦ እነሱን እንደሚያምናቸው ይናገራል። ይህም የጥርጣሬ መንፈስ እርስ በርስ ጣታቸውን እንዲጠቋቆሙ ሲያደርጋቸው የበለጠ ችግር ከመፈጠሩ በፊት ቶማስ አንድ እቅድ ይመጣለትና የአይሁድ ጋንግስተሮች መሪ ወደ ሆነው ወደ አልፊ ሰለሞን ጋር በመሄድ አንተ ነህ ሰላዩ በማለት እሱን መውቀስ ሲጀምር ክርክራቸው ወደ ጸብ ይቀየርና ሁለቱ መጣላት ሲጀምሩ ከኋላቸው የፖሊ ልጅ የሆነው ማይክል በመምጣት የአልፊ ሰለሞንን ጠባቂ ጭንቅላቱ ላይ ተኩሶበት ይገለዋል። በመጨረሻም ሰለሞን ሰላዩ እሱ መሆኑን አምኖ ይህንን ሁሉ ነገር ያደረገው ለገንዘብ እንደሆነ ነገር ግን በዚህ ሰዓት ላይ ልጁ እንደተጠለፈበት እንደማያውቅ በመናገር ቶማስን ይቅርታ ይጠይቀዋል። እንዲሁም ወዲያውኑ ለቶማስ በቄሲው በኩል የዘረፋቸውን ጌጣጌጦች አሁኑኑ እንዲያመጣ ትዕዛዝ ስለተሰጠው ካረፈደ ልጁን እንዳይገልበት በመፍራት በፍጥነት ወደ ዋሻው ቁፋሮ በመሄድ ራሱ ሲያስጀምረውና ትንሽ እንደቆፈረ ጊዜ ስለሌለው ተቀጣጣይ ፈንጂን አስቀምጦ ሙሉ በሙሉ ዋሻውን በአንድ ጊዜ ሲጨርሰው ይታያል። በተመሳሳይ ሰዓት ላይ ማይክል ደግሞ ቄሱ የቶማስ ልጅ የሆነውን ቻርለስ የደበቀበትን ቦታ በማጣራት ወደዚያ ሄደና ምንም ሳያዝንለት ቄስ ሂዩን በአሰቃቂ ሁኔታ ገሎት አንድም ለቶማስ እንዲሁም የልጅነት በቀሉን ሳይቀር ሲበቀል እናያለን። ልጇ የሰውን ነፍስ እንዳያጠፋና እጁ በደም እንዳይቆሽ የምትፈልገው አክስት ፖሊ ደግሞ እንደተመለከትነው እሷ ሳታውቅ ማይክል በአንድ ቀን ውስጥ የሁለት ሰዎችን ሕይወት አጥፍቶ የቶማስን ልጅ ከአጋቾቹ እጅ ነፃ ሲያወጣ ይታያል። አርተር እና ጆን ደግሞ ቀድሞውኑ ከቶማስ ታንኮቹን እያንቀሳቀሰ የነበረውን ባቡር እንዲያፈነዱ ትዕዛዝ ተሰጥቷቸው ስለነበር ፍንዳታውን ለማስጀመር ከቀኑ 11 ሰዓት እስኪሆን ድረስ እየጠበቁ ነበር። ቶማስም ከንጉሱ ቤተሰብ የሚፈልጉትን ንብረት ስለዘረፈና ልጁን ቻርለስ ማይክል ቄሱን ገሎ ነፃ ስላወጣለት ፍንዳታውን ለማስቆም በታናሽ ወንድሙ ፊን በኩል ወደ አርተር እና ጆን መልእክት ቢልክም
ለደቂቆች አክል ስለዘገየ ባቡሩ ፈንድቶ ከጥቅም ውጪ ሲሆን እናያለን። ወደ ቤትም ከተመለሰ በኋላ ቶማስ ለጁና አቅፎ ናፍቆቱ ከወጣለት በኋላ በቀጣዩ ቀን ጧት ላይ ከንጉሱ ቤተሰብ የዘረፈውን ዳይመንድ በሚያስከርም ሁኔታ ለንጉሱ ቤተሰብ አባል ለሆነችው ለራሷ ለታቲያና ሲሸጥላት ይታያል። ምክንያቱም ይሄ ወንጀል ከመፈጸሙ በፊት አስቀድማ ታቲያና ዳይመንዶቹን እንዲሰርቅና ለሷ እንዲሸጥላት ስምምነት ላይ ስለደረሱ ነበር። እናም ቶማስ ዳይመንዶቹን ሰጥቷት እሷም የተስማሙበትን ሻንጣ ሙሉ ገንዘብ ሰጥታው ተሰነባብተው እንደተለያዩ አብሯት የነበረውን የሂሳብ ሰራተኛ ጭንቅላቱ ላይ ተኩሳ ስትገለው እናያለን። በምዕራፍ 3 ክፍል 6 የመጨረሻዎቹ ትዕይንቶች ላይ ቶማስ ወደ ቤቱ በመመለስ ቤተሰቦቹንና በዚህ ዝርፊያ ላይ የተሳተፉትን የቁፋሮ ሰራተኞች ሳይቀር ሰብስቦ እስከ ዛሬ ላስቀየማቸው ነገር ይቅርታ ከጠየቃቸው በኋላ ለሁሉም የየድርሻቸውን ያክል ካገኘው ገንዘብ ያካፍላቸዋል። በዚህም ሰዓት ላይ አርተር ከባለቤቱ ሊንዳ ጋር በመሆን ካሁን በኋላ ከፒኪ ብላይንደርስ የጋንግስተሮች ስራ እንደሚወጣና ወደ ኒውዮርክ ከተማ ሄዶ ከአዲስ ህይወቱን ሊጀምር መሆኑን ይናገራል። በተመሳሳይ መልኩ ልክ እንደሱ ወንድሙ ጆን ከባለቤቱ ጋር፣ አክስት ፖሊም ከልጇ ጋር እንዲሁም ሊዚም ሰዓት ጋር ከአዲስ ህይወታቸውን ሊጀምሩ መሆኑን ሲናገሩና ተቃቅፈው ሲሰነባበቱ ይታያል። ቶማስም ሲጋራውን እያቦነነ የሚነጋገሩትን ነገር ከሰማ በኋላ ትላንትና ማታ ለሱ ሰላይ ከሆነው ከኮማንደር ሞስ ጋር ተነጋግሮ እንደነበር እናም የቀሩት የኢኮኖሚክ ሊግ አባላት ላደረጓቸው ነገር ለመበቀል ከቶማስ በስተቀር እስከ ዛሬ ይዘውባቸው የነበሩትን የወንጀል ሪከርዶች ለፖሊሶች አሳልፈው እንደሰጡና ፖሊሶች በደቂቆች ውስጥ ወደዚህ በመምጣት አክስት ፖሊ ኢንስፔክተር ኬምብልን በመግደል፣ ልጇ ማይክል ቄስ ሂውስን በመግደል፣ አርተርና ጆን ደግሞ ከግድያ በተጨማሪ የባቡር እንቅስቃሴው ላይ ፍንዳታን በማስከሰት እንዲሁም ሌሎቹም በተለያየ ወንጀል መጥተው እንደሚያስሯቸውና የኢኮኖሚክ ሊግ አባላት ከመንግስትና ከፖሊሶች ጋር ግንኙነት ስላላቸው አሁን ላይ ምንም አድርጎ ሊያስቆማቸው እንደማይችልና ከጠላቶቻቸው በላይ ስልጣን ያላቸውን ሰዎች በማናገር በቻለው ፍጥነት ከእስር ቤት እንደሚያስወጣቸው ይናገራል። With people even more powerful than our enemies. Trust me, brother. Hey. ይህንንም ተናግሮ ሳይጨርስ ብዛት ያላቸው ፖሊሶች የቤታቸውን በር ሰብረው ወደ ውስጥ ይገቡና ከቶማስ ውጪ ሌሎቹን አንድ በአንድ አስረው ወደ ፖሊስ ጣቢያ ይዘዋቸው ሲሄዱ እያየን የምዕራፍ 3 ክፍል 6ን እይታ እዚህ ላይ እናበቃለን። ቤተሰቦች እንደተመቻችሁ ባለሙሉ ተስፋ ነኝ። ቪዲዮ ላይክ፣ ቻናሉን ሰብስክራይብ በማድረግና ያላችሁን ሐሳብና አስተያየት በኮሜንት ሴክሽን ላይ አስቀምጡልን። ለዛሬ በዚህ መልኩ ያቀረብኩላችሁ እኔ በረከት ከአጭር ፊልም ነበርኩ። በቀጣይ በምዕራፍ 4 የመጀመሪያው ክፍል እስኪያገናኘን ድረስ ቸር ያቆየን።